ሶዳ ሬዲዮ ታሪኩ ትንሽ ከበድ ይላል ያሳዝናል አመጣጡ አስተዳደጉ ዛሬ ላይ ባለ ታሪካችንም እንደገና ደግሞ ሚስቱ እንድትሰማው የምንፈልገው ነገር በራሱ ምንድነው ከተባለ ከሚስቱ ጋራ ቆይቻለሁ አውርቻለሁ ወደ ስቱዲዮ ከመግባቴ በፊት ከሷ ጋር ረጅም ሰዓት ቁጭ ብዬ ሳውራ ነበር እሷ ምን አለች አዎ እሷ ምን አለች በጣም አመሰግናለሁ በመጀመሪያ እንግዲህ በአንድ ትልቅ ድርጅት ውስጥ ትልቅ ኃላፊነት ላይ ያለች ትልቅ ስራ የምትሰራ በጣም ታታሪ ጎበዝ ሰራተኛ ነች ባለቤት ጊዜ ሰጣኝ ነው ያወራችኝ ጊዜ ሰጣኝ ስለ የእውነቴን ነው ማለት በጣም ጊዜ ሰጣኝ ነው ያወራችሁ ረጅም ሰዓት ነው ያወራ ነው ረጅም ሰዓት እንግዲህ ረጅም ሰዓት ስለ የእውነት ረጅም ሰዓት ምሳይ የለ ምን የለ በጣም ረጅም ሰዓት ነው ያወራ ነውና በጣም ቆንጆ ውይይት ነበር ቆንጆ ንግግር ነበረን በጣም ቆንጆ ጊዜ አሳልፈናል የመጀመሪያው ያወራነው ነገር ምንድነው ነው የመጀመሪያው ያወራነው ጉዳይ ይሄንን ጉዳይ ታቂዋለሽ ወይ እንደዚህ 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 የሚል ጥያቄ አስተዋል ምንድነው ስላት ያለች ነገር ልንገረ መልክ ሰምተን ነው እሺ አዎ ሁለተኛው ትልቁ ነገር በጣም ተሰማኝ አጓጓት ተሰማኝ አለኝ እኮ አይ ንገረኝ ንገረኝ ያለኝ ነው እኮ አንዱ አመጫ ሐሳባን አስተውስና ወደ መልክት እንደዳለን አለ ግዴለ መልክ ሰምተን እንመለስ እሺ ባክን ባክን ያለኝ ነው በጣም ቸኩሏል እኔ ግን እላለሁ መልክ ሰምተን እንመለስ እንቀጥላለን መልካም ቆይታ እሺ መልካም እናቴና አባቴ ያው በልጅነቴ ነው የሞቱት የ11 አመት ልጅ ያለው ነው እናቴ ሞተችው ያደኩት ካጎቴ ጋር ነው ያደኩት ካጎቴ ጋር ነው ያሳደገኝ አጎቴ ነውና አጎቴ ደግሞ እህቶች አሉት አጎቴና እህቶቹ ማለት ከእናቴ ጋር በምንም አይገናኙ ግን ካጎቴ ጋር በአባት የሚገናኙ እናቴ ካጎቴ ጋር የምትገናኘው በአባት ነው በእናት ነው የምትገናኘው አይሚን በእናት ነው የምትገናኘው ከነሱ ጋር ያደኩት እና አስተዳደጌ ትንሽ እጅግ በጣም ያሳዝናል በጣም አስከፊ ነበር ግን አጎቴ በርግጥ ኦፍ ኮርስ ጥሩ ሰው ነበር አጎቴን ያስተማረኝ ጥሩ ጥሩ ልብስ ጥሩ ጫማ የግል ትምህርት ቤት ያስተማረኝ ነው አጎቴ ያሳደገኝ ግን አጎቴ ይሄን ያህል ኮንትሮል አያደርገኝም ጧት አውቶማታ ስለሚገባ ማታ ነው የምንገናኘውና የአጎቴ ህቶች ትንሽ ከናቴ ጋር ይሁን ከኔ ጋር አይ ዶንት ኖ ፕሮብሌማቸውን አላወቅኩም እኔ በጣም ይበድሉኝ ነበር አንድ ክፍል ውስጥ ነበር የምኖረው ለአራት አመት ያህል በአንድ ሳህን ነበር የምበላው በአንድ የምግብ ሳህን ነበር የሚበላው ኢግኖር ነው የሚያደርጉኝ አያናግሩኝም ፈገግታ የለም ሰላምታ የለም ሁልጊዜ መዝጋት ነው በቃ ኢግኖር ነው የሚያደርጉኝ ልክ እንደ HIV እና ኢቮላ እንዳለበት የዛን ወቅት ኢቮላ ሲወራ ነው HIV ወራ ሲወራ ስለነበረ ከሱ ጋር ሌትድ ያደረኩት ልክ እንደዛ ምግብ በአንድ ሳህን ነበር የሚሰጡኝ የዛን ጊዜ ያው እኔም ተስፋ የመቁረጥ ስለነበረ ኦፍኮርስ ራሴን ንጽህናዬን አልጠብቅም ገላይንም አልታጠብም ነበር ይመስለኛል ያ ያደረገኝ ደግሞ ምንድነው የእነሱ ጥላቻ የነሱ አክሽን ነው ይሄን እንዳረጋ ያረ ተስፋ እንዳስቆርጥ ያርገኝ ግን በቃ አያውሩኝም ለብቻዬ ከግቢ ውስጥ አንድ ክፍል አለ ሳሎንና ሜታ ቤት የነሱ ነው አጎቴና አይቶቹም ይኖሩበት ነው ሳንጂ ምሳ ሰዓት ላይ ሳንጂ እመጣለሁ ተደርጎልኝ ወደ ክፍል ይገባለሁ እራት ላይ እመጣለሁ በዛሽ ሳህን ተደርጎልኝ እራት ይነባላሉ ሳህኔን ሁሉ አላጥብም ነበር ለአራት አመት ያለ እንደዛ ነው ያደግኩት አያበረታቱኝም ተማሪ ሆኜ ኢቭን ኤሌመንታሪ ተማሪ ሆኜ ወደ ትምህርት ቤት በመሄድበት ሰዓት ሁለት አይነት ወጥ ነበር ቤት ውስጥ የሚሰራው ለምግብ ሁለት አይነት ምግብ ነበር የሚሰራው ያን ታሪኩ አጎቴ አያቀም ሁሉ ግዜ አጎቴ እንደ ጥፋተኛ እንደ አስመሳይ እንደ ውሸት አማርጎ ነው የሚወስደኝ በርግጥ ይወደኛል ግን እህቶቹን በጣም ይወዳቸዋል ከእህቶቹ ጋር አብረው ነው ያደጉት አባታቸውን ያሳደጋቸው ከእናቴ ጋር ሱ አብረው አላደገም በጣም ስለሚወዳቸው ያው በቃ እነሱን ይሳማቸዋል እነሱ ምልቱን ይሳማቸዋል እኔ እንድናገር እንኳን እድል አይሰጠኝም ወደ አሁን ወደ አቋራጭ ነገር ስመጣ ትምህርት ቤት እንኳን ሲሄድ በብዛት የሆነ የማይጣፍጥ ዘይት የሌለው ውሃ ነበር በመሳቀይ ተቋጥሮ የሚሄደው ቦርሳዬና ልብሴን ዩኒፎርሜን ያረጠው ነበር በጣም አፍር ነበር በጣም አዝን ነበር ኢቭን የክፍል ጓደኞች ያበሉኛል መሳያ ስለምንትን ስለማያጠግበኝ ያበሉኛል ኤንዌስ በጥላቻ ነው ያደኩት እና ታሪኬን ይመስላል አይ ነው አይ አንደርስታንድ እኔ እረዳሃለሁ አይ ሚን እንደ ሚዲያ ሰው እንደ ጋዜጠኛ እንደ ስነልቦና ባለሙያ እኔ አንደርስታንድ አድርጋለሁ ያወራለሁ ነገር በደንብ ይገባኛል እረዳሃለሁ በደንብ እረዳሃለሁና ያለፍክበት መንገድ ቀላል አይደለም
ከባድ ነው ባለቤት ይሄን ፕሮግራም እየተከታተለች እንደሆነ ተስፋ አድርጋለሁ ስለዚህ ትረዳሃለች የሚል እምነት አለኝ እና ያሳዝናል አስተዳደገ በጣም ቀላል አስተዳደገ አይደለም ቀላል ጊዜ አላሳለፍክም ቀላል ሂደት አልሄድክም ቀላል መንገድ አልመጣህምና እኔ በጣም እረዳሃለሁ እንቀጥል መሰለኝ አይደል አዎ እንቀጥል እንግዲህ ከዛ በኋላ አደክ ትልቅ ሰው ሆንክና ዩኒቨርሲቲ ገብተህ ነበር ዩኒቨርሲቲ ጨርሰህ ወጣህልና ከዛ በኋላም ነው እንግዲህ አይደለ አሁን ከባለቤት ጋር የተገናኛችሁበት አጋጣሚ ነውና ወደ ስታመት ማለት ችግርሽ ከሆነ የዩኒቨርሲቲው ቆይታውንም ብናወራ ሃይ ስኩል የነበረበትንም ጊዜ እንደ ቢያወራ ሜቢ ሃይ ስኩልና ዩኒቨርሲቲ ቆይታ ከ14 ከ15 ዓመት ጀምሮ እስከ 19 20 21 ዓመት ድረስ እስከ ዩኒቨርሲቲ ቆይታ የእድሜ ክልል ነውና ይሄኛው እድሜ ክልል ደግሞ ከሁለተኛው ምዕራፍ ላይ ነው ያለው ከዚህ ከቲኔጀር ወደ ቲኔጀርነት የምትገባበት ከ13 ከ19 የምንለው የእድሜ ክልል ላይ ነው ይሄኛው ደግሞ ቲኔጀር ሆነ የምታሳልፈው ያፍላ የወጣትነት ጊዜህን እስኪ ምን ይመስል እንደነበረ ብታወራን ብትነግረን እንዴት ነበር የምታሳልፈው እንዴት ነበር ሂደቱ እንዴት ነበር የሚለውን ብትነግረን ደስ ይለናል እሺ ወደዛ ከማለብ ይሄ አንድ አዲሽናል ሐሳብ አለኝ ተጨማሪ ሐሳብ አለኝ ማለት አጎቴም ከማሳደጉ በፊት እናቴም በመታሳደገኝ ጊዜ አሁን የረሳሁት ከበየልጅነቴም ከሁለት ዓመት እስከ ከአራት ዓመት እስከ 10 ዓመት የነበረው ጊዜ አስቸጋሪ ነበር እናቴና አያቴ ናቸው ያሳደጉኝ እስከ 11 ዓመት ድረስ ቤት ውስጥ እናቴና አያቴ ይጣሉ ነበር በጣም ይጣሉ ነበር ትዝ ይለኛል ያ የልጅነት ብሽታ አለኝ በጣም ይጣሉ ነበር እንዴት ልጅ አመጣሽ አያቴ ብላ ከእናቴ ጋር በጣም ይጣሉ ነበር ይሄን ለተጫማሪ ለማሳብ ለመግለጽ ነው ወደዚህኛው ወደ ቲኔጀር ስመለስ ከ10ኛ ክፍል በኋላ እንዛ ያሰቃዩኝ የነበሩ ሴቶች በመግብ ይቀጡኝ የነበሩ ሴቶች ኢግኖር ያደረጉኝ ሴቶች የማያናገሩኝ ሴቶች ሄዱ ማለት ነው ከዛ በኋላ አጎቴም አንድ ጊዜ እንደውም የሚጨርሻ ላይ አካባቢ ላይ በዛ ሳን ምግብ ይዤ ስመጣ እንዳጋጣሚ አየና በጣም ተናደደና የምበላበትን ሳን ሰባበረው አራት አመት የበላውበትን አንድ ሳን ሰባበረው ተናገራት እቱ እንዴት እንደዚህ ታረጋለሽ እኮ እንድሜ ነው አላት ከዛ በኋላ ያው ሁሉ ነገር በትንሹ ገባው እነሱ ሄዱ ከ10ኛ ክፍል በኋላ ያው አጎቴ በየሳምንቱ ብር ይሰጠኛል ራሴ ያበሰልኩ ነው የተማርኩት ከ10ኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ራሴ ያበሰልኩ ምግብ ጀመርኩ ክላስ በሳምንት 3 ነው የሚገባው ሌላ ስራ ሰራ ነበር ለምን ነበር 3 የሚገባው 3 የሚገባው ለምን ነው ያው የሚሰጠኝ ብር በቂ አልነበረምና ገንሳንቲም ያስፈልገኝ ነበር በዛን ወቅት የሚሰጠኝ ምግብ ለምግብ አይበቃኝም ነበር ግዴታ መብላት ስላለብኝ ተጨማሪ ስራ ሰራ ነበር እሱን ያረኩ ቼኑ ታማርኩ እስከ 10ኛ ክፍል ድረስ እስከ 12ኛ ክፍል ድረስ ታማርኩ 10ኛ ክፍል ጥሩ ውጤት አመጣው 12ኛ ክፍል ገባው ከዛም በኋላ ፕሪፓራቶሪ 11 12 ተማርኩ ከዛ በኋላ ወደ ዩኒቨርሲቲ ገባው ዩኒቨርሲቲ ገብቼ አራት አመት ተከታትዬ ያው ጨረስኩና ወደ ስራ ገባው ማለት ነው ያ የነበረው ጊዜ እስከዛ የነበረው ጊዜ ከባድ ነበር የብቸኝነት በጣም ሁሉ ጊዜ የሚሰማኝ ብቸኝነት ነው ካጠገቤ ጋር ሰው የለም ያደኩት ያው እንደነገርኳቸው ብቸኝነት ነው ሰው የለም በጣም ሰው ይርበኝ ነበር አብሮኝ የሚኖር የሚያጫውተኝ ጊዜን ማሳለፈው ጎረቤት ቤት ነበር ከክላስ መጥቼ 11 12ኛ ክፍል ቢባሩ ቤት ስለምገባ ጎረቤት ጋር ጂ ቲቪ ያለው እዛም እዚህም ቁጭ ብዬ ጊዜን አሳልፍ ነበር ከዛ በኋላ ተማርኩ ተመረኩ ወደ ስራ አለም ተቀላቀልኩ ማለት ነው እንግዲህ ከባድ ነው ያወራን ያለው ታሪክና ሁላችንም ደግሞ ዛሬ ለሆን ነው ነገር ዛሬ ለሆነ ላለን ማንነት ትላንት ያለፍናቸው መንገዶች ትላንት የኖርናቸው ኑሮዎች ትላንት ያገኘናቸው ሰዎች የራሳቸው የሆነ ቫልዩ አላቸውና ከዛም እንድትጀምር የፈለኩት ለዛ ነው ቀድመም ስታወራኝ ስለነበር ከዛን ጀምር ያልኩት ለዛ ነውና ከዛ በኋላ እንግዲህ ተማርክ ጨረስክና ስራ ጀመርክ ነው ስራ በጀመርክበት ሰዓት መሰለኝ አይደለ ካሁን ባለቤትህ ጋር የተገናኛችሁት ከ ስድስት አመት በፊት አይደል ካልተሳሳትኩኝ እስኪ እሱን ሁኔታ ደግሞ እናንሳ እንዴት ነበር የተዋወቃችሁት በመን አጋጣሚ ነበር እንዴት ወደ ሪሌሽንሺፕ ገባችሁ እሱን እናንሳ ኦኬ እኔም ሰራበት መስሪያ ቤት ያው እሷ ተቀጥራ መጣች ተቀጥራ ከመጣች በኋላ ያው እንደ አጋጣሚ መንገዳችን አንድ ነበር ምን ይደበት መንገድ የሷ ሰፈርና የኔ ሰፈር አንድ አይነት ዳይሬክሽን ነበርና አንድ ላይ መሄድ ጀመረን ያው ከስራ ወደ ቤት ከስራ ወደ ቤት ስንሄድ ያው ያወራን የተገባባን መጣን እኔ ሚስትሬን ነግራ ነበር ጀመር እሷ ሚስትሯን ትነግራይ ነበር ያው ባለቤቴ ኦፕን ነች እኔም ኦፕን ነኝ
ማውራት ጀመርን ከዛ በኋላ ያው ጥሩ ምሳ በምሳ ሰዓት ላይ አብረን ምሳራበት ሰዓት በምሳ ሰዓት ላይ አብረን ምግብ መብላት ጀመርን አብረን ማውራት ጀመርን ከዛ በኋላ ያው የፍቅር ጥያቄ በቃ አብረን ለምን አብረን ጓደኛ ነውንም ብዬ ያው ጠየቀኳት ወዲያውኑ እሷ አሻለችኝ ጓደኝነታችንን ጀመርን አብረን ማለት ነው ከሶፊት ጓደኛ ነበረች ከዛይነት ህይወት ነበር ባጠቃላይ እንደዚህ ያለ ጋለዩት የለኝም ጓደኛ ነበርን ግን እንደዚህም ቢይ በስልክ ማውራውም ይገናኛል ምናምን ነው እንጂ እንደዚህ የሆነ ጠለቅ ያለ ዲፕሊ የፍቅር ህይወት ነበርኛ አይቀም ስለዚህ የመጀመሪያ የፍቅር ህይወት ነው ማለት ነው አዎ የፍቅር ህይወት የመጀመሪያ እሺ እሺ እንቀጥል አይደል ምን ያህል ጊዜ በፍቅር ግንኙነት ቆያችሁ ከዛስ ምን እንዴት ታሳልፉ ነበር የፍቅር ህይወት እነን ከማስተቃቂያ በኋላ ብንሰማውስ ምን ይመስልሻል እሺ የሚገርም ታሪክ ነው የነገርከን ያለው በጣም ከባድ ታሪክ ነው የነገርከን ያለው ባካችሁን ብሎ ነው የመጣውና ታሪኩ ትንሽ ከበድ ይላል ያሳዝናል አመጣጡ አስተዳደጉ ልቢና ካል እንቀጥላለን እንግዲህ ያቆም ነው ከ ባለቤት ጋር የተገናኛችሁበት አጋጣሚ ላይ ነበር አይደለ በስራ አጋጣሚ ላይ የተገናኛችሁትና ምን ያህል ጊዜ ሪሌሽንሺፕ ላይ ቆያችሁ እንዴት ታሳልፉ ነበር እንዴት አይነት ጊዜ አሳለፋችሁ ወደ ትዳር ከመግባታችሁ በፊት እሱን እናውራ ወደ ትዳር ከመግባታችን በፊት በጣም መልካምና ጥሩ የሚባል ሪሌሽንሺፕ ነበረን ብዙም ጊዜ ያችንን አብረን ነው እናሳለፈው አንን ለያይም ምሳ አብረን ነው ምንበላው ከስራ ወደ ቤት አብረን ነው ምንሄደው ረፍት ጊዜ ሁድ ቅዳሜ አብረን ነው እናሳለፈው ቆንጆ የሚባል ጊዜ ነበር በጣም ደስ የሚል ነገር ነበር እኔም ደስ ብሎኝ ነበር እሷም ደስ ብሏት ነበር ጥሩ የሚባል የፍቅር ግንኙነት ነበርን ወደ ትዳር ውስጥ ከመግባታችን በፊት የነበረን ግንኙነት ጥሩ የሚባል ነበር ምን ያህል ጊዜ ማለት ነው ቆያችሁት አንድ ላይ በሪሌሽንሺፕ ሪሌሽንሺፕ ላይ ብዙም አልቆየንም አንድ 8 ወር 7 ወር የሚሆን ጊዜ ነው በዚህ በጓደኝነትና በፍቅር የቆየነው እንግዲህ 8 ወራትን በፍቅረኝነት ጊዜ ከቆያችሁ በኋላ እንግዲህ ወደ ትዳር ያመራችሁት ማለት ነውና ከዛ በኋላ ትዳር እንዴት ነበር እንግዲህ በትዳር 6 አመት ቆይታችኋል አይደል አንድ ላይ ልጆችም አፍርታችኋልና እንዴት ነበር እስኪ ያለፉትን 6 አመታት እንዴት አሳለፋችሁ ትዳር ምን ይመስል ነበር ቤተሰብ እንዴት ነው ተድከ ተጋባን ከትዳር ከጀመርን በኋላ የነበረን ነገር ጥሩ ነበር በማል በማል ትንሽ ነገሮች የተለዋው የኤግዚስት ያደረጉ መጡ ትንሽ ነው ያስቸግር ነበር ረብሻት ነበር በጣም አስቸግራት ነበር ለብቻዬ ወጥቼ ዝናና ነበር እሷ የናት ፈልጎ ማብረን እንድንሆን ነው የምትፈልገው በጣም ብዙ ጥረት ታረግ ነበር ከኔ ጋር እንድንሆን አብረን ጊዜያችንን እናሳልፍ በጣም ብዙ ጥረት ታረግ ነበር እንጣላ ነበር ትንሽ በመሃል ላይ ንጋጭ ነበር መጀመሪያ ካይብ ጥሩ የሚባል ነገር ነበር ያው ደስ የሚለው ነገር እኛ ከተጣላን በኋላ ብዙ ማንቆይ ምን ታረጋለን አሃያ ደቂቃ እንኳን ያል አንቆይም ወዲያውኑ በጣም ከባድ ጸብ ተጣልተን ወዲያውኑ እንታረቅ ነበር በጣም እንዋደር ነበር ከዛ በኋላ አሁን አንድ ነገሮች እየተለዋወጡ መጡ እኔ ለምን እንደዛ እንደማደርግ ራስ ያላቆም ካረኩት በኋላ ከተፈጸመ በኋላ ልባን ከጎዳውት በኋላ ካዘነሽ በኋላ ነው ከዛ በኋላ ቅርታም ጠይቀው ሁሌ ቅርታ ጠይቃለሁ ከጠፋ በኋላ በጣም አዝናለሁ እስኪ እነሱን ነገሮች በደንብ እናውራቸው እንግዲህ አንተ እኔ ጥፋተኛ ነኝ እኔ በድያታለሁ እኔ ነኝ ያጠፋው ያለሁት ያልከን ያለውና ምንድነው የምታደርገው ምንድነው የሚያጣላችሁ ወይስ ደግሞ አንተ ምንድነው የምታረጋው እንዴት ነው የምታናደዳት ምንድነው የሚያስቀይማት እሷን አንተ የምታረጋቸው ነገሮች እሷን እንዴት ነው የሚያናደዳትና እሱ ላይ በደንብ እንድናውራ በትፈልገኝ እሺ እኔ በጣም እኔ እሷን ማስቀይማት በጣም በብዙ ነገሮች ነው ማስቀይማት አሁን ነው ይገባኝ አንድ ራሴን ብቻ ነው ማዳምጠው የራሴን ስሜት ብቻ ነው ማዳምጠው እሷን ስሜት አላዳምጥም ቴሌቪዥን ላይ እንኳን እሷ የምትፈልገው እኔ የምፈልገው ፕሮግራም ነው ማየው እሷም የምትፈልገው ፕሮግራም እንኳን እንድታይ ጊዜ አልሰጣትም የማይነር የሆነ ነገር ነው ከዚህም በላይ በጣም እወዳታለሁ አፈቅራታለሁ ግን በተደጋጋሚ ቻው ተባብለን አብረን ሄደን እኔ መስሪያ ቤት እሷ መስሪያ ቤት ከሄደች በኋላ በቀን ውስጥ ከ80 ከ90 ጊዜ በላይ ደውልና እንደማፈቃት እንደሞዳት ነግራት በጣም ተደጋጋሚ ደውላለሁ ቻው ተባብለን አሁንም ደውላለሁ ቻው ተባብለን አሁንም ደውላለሁ ተጣልተን አድረን ከተለያየን ወደ ቢሮ ከሄድሽ በኋላ እኔም ከቢሮውኝ ደውላታለሁ አላምናት ትንሽ የመቅናት ባህሪ ያለብኝ ያመጥፎ ነው ትክክል አይደለም አሁን ሳስበው በጣም መጥፎ ነገር ነበር ማመን ነበረብኝ ማለት እዚህ ባፌ አፈቅራታለሁ ወዳለሁ ይያልኩ ማላምና ከሆነ ስሜቷን ማረዳ ከሆነ እሷ ደስ የሚላትን ነገር ማላረክ ከሆነ የኔ ማፍቀር ሚኒንግለስ ነው ግን በስልክ
دولنا ببرجع جامي سلك دولا لو بتأمس كسرة شاد سلكان سزجاج سكفت دولا لو ببيرو سلك دولا لو يعني غير بتأم تلك رونجنا برا بتأم تلك فاولنا برندزامة تركانة برا بتميتش كتشكات هالو عند نجار كونه بوالا عند نجار خات أفتش ويم خات أفون بوالا خات أفون خات أفتش يعني غير لمن هونه بيجي بترجع جامي ريبيتي دارا قالو يعني غير كسرة شس كأجي شس كميلس لمن دزامة يعني تشكي ما رت باري على هي كوشاشا باري نون دزاباري مساعي تيانة برا بيجيم بس اتلي بيتك اتلي نون سون سون اگر نون من اگرش نگر بتگاه میسل که مده ویلی علما منی مکناتی مچک چکی سلام من ساتی سون بزوگ زینی ما تفاو کات افام بوهرم کات افاو والا سوا به بوهر زم منو متلونا یعنی کات افاو والا لام زم متی نیارش لام نیگنور تاریگی نیارش بیه بهگید اندی تن نگریم بفورس سو وای زمستنیم زم بیه که بیت موت آت نه بره بین تکل نیا رایت و رور رایت میونو من گری آنو نیگن لمن آتان نگرینیم لمن زگی نالش آنی اینی نیات افوت افوت کس وامی تب بکو زم مالت نو مزگات نو وایم نگارو لام بر لیونی چرال وایم دم موسی میت آسلت کوتیونا آنی گن ماره گونه گر من دنو لام آت فچی راسی یکی تاتی کاتن لمن آون وان نگرین بکا بتام لبام بک فرد میچی مانو نو متام یا ستاد نه برند زارگ نه برسواز مارت مرت آج نیم دمو مارت مرت آلو لیمن داوری نه بیی سر نه بهتام بزوم ماره گاز نگر وانو سلک بهتر کجا می میره ولی علما منی مکناتی مچک چک اینس نازامونی سلام من ساتی تدارین داد آرگونیا نزی نگر وچ بوان نانت نزی گناه نیه نگر کنیال هوا بهاری بهاری وچ مچه مرا جمرانو کتا گپ تو بس کیزی جمرانو ویس کامه چه کیزی بوهالا نو دا آدیس بهاری نو انتلا یه مدت ویس کتا گپ تو جمرانو میدم بگوادینی نتا تو جمرانوی نبره بهاری نبره انت ای بگوادینی نتیا اون دیگر کوش من تو رنو آبنی کویه نو ودام متفت فکر است نبرن این نیال تنش نگر وچ نگراله اینگی این نیال بهاری نبرنیم کس ویفتی می نبریم بلایف اندازی نبر بتن یعنی کس اوگان نورکم یسی گوادینی لنجیم بینورنیم دی بسال کمانامن ای دی پلین دی به فکر است آرام سال لفکم کس واقع جمهوریم تا باری نو یونیورسیتی سمار دورمیتاری استاندی کن تالی چارا کم که کلاس لجور چیگا و تام سلام سلامه یم کسونین لمن سوال اگزیستن داره گنونی و تام تلیکتیا کیم فدر بی دالک اسکی تنشی ناورا بس مثلا نداریم یا سو به حالا لیم نمیل سالن و دوباره تاریک اچنیم نه نزی نزی باریو چی کمین دم تو آن تراسه متکم تاچونه گروش چالو آدرلیم نزی یهون کولا می دونم نزی آرگونه گروش من اندونو متکم تاچونه گروش چالو به حالا لیم نمیل سپس سالن کن دال کدام مودان تلم دانه وید سنل بونا بالا میاو انگلیت کنش راوی آن انسان و حساب یه باره تاریک اچنیم گودای یه گودای کلا گودای دلم بنگر اچله که باره بی تو گار آورش چالو خوی آورش چالو مالت رجیم ساعت نیاور روتی رجیم ساعت آورش چاله خوی بتام بیزی نج بتام بیزی نج بتام اسراس و نج بتام تاثاری نج بتام بیزی سیونی سو نج نگن آورش چاله و دزیک مجباتی به فیت راسو کس وگا نبر کوی و دستیو که مجباتی به فیت دیو کس وگا رجیم ساعت سوارانه نبر ما بل سنال آدمارت اینکه باله تاریک اچنگا آنهم کویت ها یاد رگن اون کویالن که کمون بهت سنگاتل تن نمیل سناآوردن تا اسکی اندزی اینت بهاری وچ که هیساونی علما من متون مفرات اندزی اینت بهاری وچ که منیم توی مسلال من علبات ورد تلانتس تمیلس آهن کم بیلس تاسبو که منیم توی مسلال اندزی بهاری وچ اولی که نشونه آنها گرای لینی بهاری یا سون عالم من ترست ترست کوتاه لبین اگنور ریم درگ نگر اگنور ریم درگ نگر یا اگنوری تر کنی دکتر آن دن اگر کوش این اگر اونیم یه ساده گویی سوچ بذم بچنی آن برگو سری چیکی بذم اگنور نفران بره چیکی بذم آره لب باله بیتی بیروستن کن بیروست استافوستن کن آن دسوب بتنش نگر هت عالتن خاکور رفینی آسوا یچ این کنیان این کل فالتنیم لالی تری دوولت شرالو ویم تکی کثار گلی لوا شرالو ویم بیروست بگ اکو سرام سرات آن چنیم سوگز اگه بسوق زین دزین نگرگت مونیا کال کلاس توی اینورسیم تماری ونی دزام انا این اگر لب من دنو خوزو بی ساسه بو یا ایگنور درکس لانه بره ایگنور هر درسه پی سایکولوژیکالی هونه تکات افکت یا ایگنور مت درکن اندفرا آرگونیال بیاسه بالو لیا ترست ولی سمتا آنم ورزانو میره، ازم بیای سیگمت
ያሳደጉኝ ሰዎች አያምኑኝም ነበር በር ቆልፎ ነው የሚሄዱት ቡፌ ቆልፎ ነው የሚሄዱት እንጀራ ቆጥራ ነው የምትሄደው ሴቷ እንደዚህ ያረግብኛል ብላ አያምኑኝም እንደ ሌባ ነው የሚያዩኝ በልጅነቴ ለምን እንደሆነ አይገባኝም ያ ነገር ስለነበረ ትረስት እንዳይኖረኝ አርጎኝ አርጓል ብዬ ነው ማሰው አሁን ባለቤቴ በጣም ጥሩ ሰው እንደሆነች አቃለው ታማኝ እንደሆነች አቃለው ግን አላምናት እንደዚህ ተፈጥሮ ቢሆን ሲሆነ በብሊናይ እንዲኮንድ ጋር ምናምን ይሄደች ወይ እንደዚህ ሆኗል ይሆነ ብቻ ይሆነ ፎልስ ይሆነ perception አምሮ እስቲ መጣለና wrong የሆነ ነገር ያለው ነገር በቃ ይፈጥር ይነግረኛል አንዳንድ ጊዜ እንደውም ሪጀክት አደርጋለሁ እንዴ አንተ ሚሊዮን ምን ሆነ ነው እንደዚህ ቆ አይደለም እኮ ይሄ ውሸት ነው በቃ ያሳብደኛል ታቀልሽ በቃ ይመጣል አሳቦች ይመጣሉ እንደዚህ ያረገች ነው እንደዚህ ያረገች እኮ ነው አንዳንድ ጊዜ ካቅሜ በላይ ሲሆን በቃ ቀበለዋለሁ እና የመጣብኝ ይሄን ችግር የመጣብኝ ማስበው ያው አስተዳደጌ በፊት ከነበረው ኤንቫይሮንመንት አንፃር ነው ብዬ ነው ማስበው እንደነገርኩሽ መስሪያ ቤት ሰፈር ውስጥ እንኳን ሰው ከዘጋኝ አልችልም ያ ሰው ለምን ዘጋኝ ቴክስት አረጋግለታለሁ በጣም ይቅርታ አድርግልኝ ወይም ደግሞ ሂጂ ይቅርታ አድርግልኝ ላለው በቃ አሳፍራለሁ በጣም ፈጣጣ ነኝ ማለት አንና ንጂ እንኳን አልኮራም ሚስቴ ለሲያ ባለቤቴ ለሲያ አሁን ዱ ሌላም ሰው ላይ እንዲከዘቀኝ የራሱ ጉዳይ ምናምን ነገር ቢያናግረኝ ምናምን ምል ሰው አይደለም ሂጂ ይቅርታ ጠይቀዋለሁ እና በጣም እጅግ በጣም ኢግኖር መደረግን በጣም ፈራለሁ እንግዲህ አሁን አንተ እንደምትገምተው ነው ምናልባት የስነልቦና ባለሙያዎች በደንብ ሲያማክሩክ በደንብ ሲያወሩክ እንዴ ችግሩ የት ጋር እንደሆነ በደንብ የሚያቆት ይሆናል ስትገምት ግን አንተ ምናልባት ትላንትህ ሊሆን ይችላል እንደዚህ ያደረገኝ ብለክ ነው የምታስበውና እሱም ሊሆን ይችላል እንዳልክ የምትቀጥል ከሆነ የምትለው ነገር ካለክ እንግዲህ የባለታሪካችንን ታሪክ እየሰማን ነበር የባለታሪካችንን ታሪክ ስንሰማ ብዙ ሐሳቦችን አንስቷል ልጅነቱን በደንብ የተመለከተን ይመስለኛልና ትላንቱ ላይ በደንብ ሲያወራን ትላንቱን ሲነግራን ትላንት ያለፈበትን መንገድ ሲያወራን ልብ ብለሽ ሰምተሽውና አድምጠሽው ከሆነ ትላንትናችን የሚጠቁም ነገር አለ አየሽው የሚጠቁም ምግብ ሲከለከል ቤት ውስጥ ብቻውን ሲሆን ሲያገሉት እናትና አሚና ጎቱና የአክስቶቹ እህቶቹ ወንድሞቹ በዙሪያ ያሉ ሰዎች ገሸሽ ሲያደርጉት የሚነግረን የሚገነባበት ማንነቱ እንዴት እየተሰራ እንደሆነ በደንብ የተመለከተን ይመስለኛል ስለዚህ ዛሬ ላይ ባለታሪካችንም እንደገና ደግሞ ሚስቱ እንድትሰማው የምንፈልገው ነገር እንድታደምጠው የምንፈልገው ነገር በራሱ ምንድነው ከተባለ ትላንትና የራሱ የሆነ አስተዋጽኦ አለው ይሄ ልጅ ፍቅር አይደለም የጎደለው መውደድ አይደለም የጎደለው ትላንትናው ግን ያበረከተው አስተዋጽኦ እንዳለው በደንብ ልናሰምርበት ይገባል ከኔ ጋራ ሲያወራ አይተሽው ከሆነ በጣም ብዙ ሲያወራ ይንቀጠቀጣል ይንቀጠቀጣል ብቻ አይደለም እጆቹ ሼክ ያደርጋሉ ከንፈሮቹ የሆነ ሲንቀሳቀሱ የሚያሳየው ምልክት አለ ፊቱ የሆነ የሚያሳየን ነገር አለ እኛ አካላዊ እንቅስቃሴውን እናያለን ድምጹ በጣም ያምራል አይደለ ሲናገር ቆንጆ ድምጽ ነው ያለው በጣም የተረጋጋ ነው አሁን ስቱዲዮ ሲ ከስቱዲዮ ውጪ ስናናገረው ሼክ ያደርጋል ይደነግጣል ልቡ የሚመታ አይነት ስሜት ይስማይ ነበር ተሳስቼ ከሆነ ታርመኛል ባለ ታሪካችንና እንደዚህ አይነት ነገሮችን ያየን ነበር ይሄ ውጥረት እንዲፈጠር አምሮ ላይ ከባድ ጫና እንዲፈጠር በጣም ውጥረት እንዲፈጠር የራስ የሆነ ሚና አለው ማለት ነው ትረዳሽኝ አይደለ ስለዚህ በአንድም በሌላም ይሄ ሰው የተገነባበት ማንነቱ ትላንትናው ዛሬ ላይ የራስ የሆነ አስተዋጽኦ አለው ታዲያ እንደዚህ አይነት ባህሪ የሚያመጡ ምን አይነት ሰዎች ናቸው የመሳሰሉ ሐሳቦችን ደግሞ ያነሳን እንሄዳለን ቅድም ከ መሸጋገሪያ ሙዚቃ በፊት አሜ ከሰዓት ወጃ በፊት አንስተን ነበር ከሚስቱ ጋራ ቆይቻለሁ አውርቻለሁ ወደ ስቱዲዮ ከመግባቴ በፊት ከሷ ጋር ረጅም ሰዓት ቁጭ ብዬ ሳውራ ነበር እና እነሱንም ሐሳቦች ይዘን እንመለሳለን ራው ይቀጥል እንግዲህ ባለታሪካችን ጋር ቆይታ እናደርጋለን አሁንምና ከባለቤት ጋር እንግዲህ የምታሳያቸው ባህሪዎች ነበሩ አንተ በጣም በተደጋጋሚ ጊዜ መደወል ማበሳጨት ሊሆን ይችላል እሷ ማትፈልጋቸው ነገሮች ማድረግም ሊሆን ይችላልና ለሱም ደግሞ አንተ ሊሆን ይችላል ብለህ ያሰብካቸው ነገሮች ያወራን ነበርና ከዛ በኋላ ምን ተፈጠረ ቤታችሁ ውስጥ የሚለውን ነገር እናውራስኪ ያው ከዛ በኋላ ባለቤት እንደማፈቅራት እንደምወዳት ይስማኛል በቃል እና ገነግራታለሁ ሁሉ ጊዜ ነግራታለሁ አፈቅርሻለሁ ወዳታለሁ ላታለሁ በስልክም በተደጋጋሚ እየደወልኩ ዝም ብዬ ግን ያን ማትወደው ነገር ለምስ ማትወደው ነገር ማረቀጥልኩ የሆነ ጊዜ ጋር 15 ቀን እንደናውና ከዛ በኋላ እንደዚህ እንደሳብኛል 15 ቀን እንደናውና እንደሳብኛል ለምሳሌ ያህል በጣም ስልክ ደውላታለሁ ስልክ ማታነሳ ከሆነ በቢሮ ስልክ ደውላለሁ በጣም እናደዳለሁ እንዴት ስልኬን አታነሳም እንዴት ኢግኖር ታደርገኛለሽ በቃ ኢግኖር እንዳደረገችኝ እኔ እንደረሳችኝ አድርጎ ነው ፊልም አድርጎና ደውላታለሁ በቢሮ ስልክ ማታነሳው ከሆነ በጣም አሁን ማርግ የለብኝ ነገር ቢሮ ድረስ ሄዳለሁ አሁን ሳስበው በጣም አፍራለሁ በራሴ በጣም ሮንግ የሆነ ነገር ነው ቢሮ ሄጄ እጠራታለሁ በጣም ተናድዳለች እሷ ደግሞ ማትደራደርበት ነገሮች አሉ ሁልጊዜ የምትለኝ ምንድነው እኔን የምታፈቅረኝ የምትወደኝ ከሆነ አፈቅርሻለሁ ወድሻለሁ የምትለኝ ከሆነ በስልክ እኔ የምፈልገው በተግባር ነው ፈልገው አፈቅርሻለሁ ወድሻለሁ የምትለው ድራማ ነው ልክ የፊልም አክተር የሚያደርገው አይነት ድራማ ነው
አንተ ማረግ ያለብህ የምታፈቅረኝ የምትወደኝ ከሆነ እኔ ማሩዳቸው ነገሮች አታርግ ነው እንትልኝ በጣም አዝናለሁ ግን ማትወዳቸው ነገሮች አቃለሁ ግን ማረግ አልቻልኩ በጣም ግራ ይገባኛል ለምሳሌ ስልክ መደወሌ መጠራጠሪ መጨቅጨቄ ነገሮችን መደጋገሚ ሰላም መንሳት ሁሉ ግዜ አይደለም በፎርስ አንዳንድ ግዜ አልፎ አልፎ ነው ያ ያን ነገር ማረግ ጀመርኩ ቤታችን እየተበጠበጠ መጣ በልጆቻችን ፊት መደዋደብ አላግባብ ነገሮችን ማሳየት ሰላም መንሳት እሷም ተወደው ነው ያናዳታለሁ ግን ይሄን ነገር ካረኳት በኋላ ልክ የሆነ በጣም ኦቨር ከተናደድሽ በኋላ በጣም ታዝነኛለች ከዛ በኋላ ነቃለሁ በቃ ቀጥላለሁ በቃ ቀጥላለሁ ራሴን መቋጠር አይቃ በቃ ምን ቶታሊ ዝም ብዬ ስነግርሽ በቃ ራሴን መቋጠር አልችልም ስልክ አልደውልና ያስችለኝም ደውላለሁ የሆነ ጭቅጭቁስ ነገር ውስጥ ካስገን ንዝንዙ ውስጥ ከገባ በኋላ ዝም ብዬ በቃ ነዘንዛታለሁ ራሴን ኮንትሮል ማድረግ አልቻልኩም አቃተኝ እና እሷ ደግሞ ብዙ ጊዜ የምትነግረኝ ነገር ምንድነው ያው ራስን ተቋጠር ኮንፊደንስ ይኖር እንደወንድ ሁን ኢግኖር ካረከኝ ካረኩ ኢግኖር እንኳን በቃ እኔንም ኢግኖር አርገኝ እኔም ፈልገውስ ሪጀክት አርገኝ እሱ ነው ፈልገው ነው የምትለኝ እኔ ግን እንደዛ አይነት ወንድ መሆን አቃተኝ ማለት እሷ ኢግኖር ሪጀክት አርገኝ እኔ ሪጀክት ማድረግ አልችልም ሪጀክት አረገች ማለት በቃ አልፍ አለ መፈለግ ወይ ይሆነ በቃ ትልቅ ነገር የጎደለኝ አይነት ነገር ነው ሆኖ እንዲሰማኝ እና ዋናው ኮዙ ባለቤቴን በጣም የማስቸግራት በጣም ከኔ የምጠላቸው የነበሩት ኮዞች ምንድነው ስልክ ደጋግሜ መደወሌ መቅናቴ አለማመኔ ትረስት ላይ ሶስተኛ ነገር ሰላምን ሳቴ አራተኛ ነገር አለማክበር ሪስፔክት የለኝም እና ባለቤቴ አለማክበር ይስል ማለት ነው አለማክበር ይስል ባከብራት ኖሮ እንደዛ አይነት ነገር አላረግም ከዛ ነው የመጣው አለማክበር እንግዲህ ሁሉ አታከብረኝም ትለኛለች እውነት ለመናገር ዛሬ ነግራቸዋለሁ ትክክል አክብሪያት አላቅም አለማክበሬ ከባድ የሆነ ችግር ነው ያው ቅርታ እንደምታረግልኝ ተስፋ አደርጋለሁ ምክንያቱም አሁን ያሰብኩት ምንድነው መወዳት ማፈቅራት ከሆነ ባለቤቴ እሷን ማትወዳቸውን ነገሮች ኮምፕሊትሊ መተው መጥፎ ነገር እንኳን ብታረግብኝ ብትበድለኝ ብትጨቀጭቀኝ አላስፈላጊ ነገሮችን ብታረግልኝ እኔ እውነት ማፈቅራት አፈቅራታለሁ እወዳታለሁ ያን ነገር ነው ማድረግ ያቃተኝ ኦፍኮርስ በርግጥ ግን ያን ነገር መቀበል ሆኖ ነው የሚሰማኝና ከዛ በኋላ በቃ ይሄን ነገር ነገሮች በማድረግ በቃ ባለቤቴ በጣም አሰለቻት በጣም አሰለቻት እና እኔን እስከመጥላት ደረሰሽ ማለት ነው እንግዲህ በእንደዚህ አይነት ሁኔታ ውስጥ ነው ያለፋችሁት ያለፉትን አመታት ማለት ነው እንግዲህ ስትጣሉ ይቅርታ ስትጠይቃትም እንደገና አብራችሁ ስትሆኑ እንግዲህ በተደጋጋሚ ጊዜ ይቅርታ ጠይቃታለ በተደጋጋሚ ጊዜ እንዳጠፋ ይሰማሃል አንተና በዚህ አይነት ሁኔታ እስኪ ግለጻ ይቅርታን እስከምጠላ ድረስ በቃ ይቅርታ ትበለኝ ይቅርታ ስላት እናደዳለች ወድሻለሁ አፈቅርሻለሁም ስላት እናደዳለች እኔ ደግሞ የአፍሰው ነኝ በቃ የአፍሰው ነኝ ሲልሽ እንደዚህም ያጣፈው ስልክ ደውዬ ወድሽ በቃ ታዝነ አፈቅራታለሁ አሁን ታፈቅራታለህ ብትሉኝ በጣም አፈቅራታለሁ በጣም ወዳታለሁ ብትጠይቁኝ ማንንም ሰው መጥቶ ቢጠይቀኝ አዎ በጣም አፈቅራታለሁ ግን የተግባር ሰው መሆን አቃተኝ ለካስ ፍቅር የሚገለጸው ያላቅም ነበር አሁን ስረዳ አሁን ሲቆጨኝ አሁን ስትራይን ስቴት ለካስ ፍቅር የሚገለጸው በተግባር ነው አፈቅርሻለሁ ወድሻለሁ ሳይሆን የሷን ፊሊንግ የሷን ስሜት በመጠበቅ ለሷ መልካም በመሆን በማክበርና እሷ ደስ የሚላትን ነገር በማድረግ ነው ለካስ ያ ነገር አሁን እየተሰማኝ ነው እንግዲህ እነዚህ ነገሮች በደንብ እንድታስተውል ያደረገ ጥፋትህን በደንብ እንድታስብ ወደ ትላንት በደንብ እንድትመለስና በደንብ እንድታስብ ያደረገ እንግዲህ ከሶስት ወር በፊት ያሉት ጊዜያቶች ናቸው አይደለ በእንደዚህ አይነት ሁኔታ ውስጥ ከቆያችሁ በኋላ ምን ተፈጠረ ከዛ በኋላ የሚለውን ነገር እናወራለን አዎ ምን ተፈጠረ የሚለውን እስቲ አጋድሾቻችን እናመስግንና ይሄ በጣም ወሳኝ ሐሳብ ነው አጋድሾቻችን አመስግነን ስንመለስ እንድትነቀ ያደረገ የዛ ከዛሬ 3 ወር በፊት የተፈጠረው ነገር ምንድነው የሚለውን ለማየት ሞክራለን ወደ ባልታሪካችን የልጅነት ህይወት አይተናል ከተዳሩ ጋር ያለውን ህይወት አይተናል ደሞ እስቲ ከልጆቹ ጋር ያለውን ህይወት መጀመራንና ወደ ዛሬ 3 ወር ብንመለስ ምን ይመስልሻል እንግዲህ ባለፉት 6 አመታት ከባለቤት ጋር ስትኖሩ ሁለት ልጆችን አፍርታችኋል አይደለ የሁለት ልጆች አባት ነክ እና እስኪ ልጆችን ለልጆች ምን አይነት አባት ነህ እንዴት ነበር የምታሳልፉት ማለት የሚለውን ነገር ትንሽ እናውራ አሁን ለመናገር ያው ልጆች ይመጣም ወዳቸዋለሁ ያው ታቃለሽ ባለቤቴም ወዳቸዋለሁ አልወዳቸውም ልል የምችልበት ምክንያት ምንድነው በወዳቸው ኖሮ ባለቤቴ እንደዚህ አላስቀይማትም ነበር አዝናለሁ በጣም ምክንያቱም ትዳሩ እንደዚህ እንዲሆን አላደረግም ነበር አልወዳቸውም ማለት ምንድናገር ያስችለኛል ይቅርታ አድርጉልኝ ግን ልጆቼን በጣም እንደምወዳቸው ነው ማቀውን ከባከባቸዋለሁ ወንዱ ልጄ በጣም ከኔ ጋር ታችመንታለሁ በጣም ነው ምን ወደደው
ሰራተኛ በጣም እንቸገር ነበር ማቆያ ነበር ወንድ ልጅን ማስቀምጠው እሽኮኳርኪው ነው መሄደው እዛ ጧት ወስጀው ማታ ነው ማመጣው ከስራ ያው ትንሽ ባለቤት ትንሽ ስራ ቢዚ ስለሆነች በቃ ልጆቼን በጣም ወዳቸዋለሁ ሴቷ ጋም ብዙም የሴቷን አንድ አመት ሲሆን ነው እንግዲህ አንድ አመት ከሁለት ወር ነው 9 ወር ሲሆናት ነው እንግዲህ ከኔ ቤት ሄደችው እና ተዋይ ዛት ሄደችው ሴቷንም በጣም ነው ወደው አበራቸዋለሁ ከባከባቸዋለሁ ይበሉ አይመስለኝም ከሰራተኛ ጋር አጣላለሁ እንዳታቢያቸው ላል የሆነ ነገር አሁን ለምሳሌ ሙስ ፓፓዬ ምናም ነገር ቤት ውስጥ ገይጂ ከመጣው አያብሏቸውም ቢይ ስለማምን እንግዲህ ከትረስቱ ጋር ታገናኙት ይችላልሽ አሁን ይሄን ነገር አይብላችሁም ቢስላስ ለምት ስለማስብ በቃ ይሄ ቀመጥና እላታለሁ ሰራተኛውን እኔ ስመጣ ከስራ ስመጣ እኔ ይማበላው እንዳታብየው ሌላ ያ ነገሮችን አብዩ ይሄን ግን ወይ እንቁላል ከሆነ ወይ ፓፓዬ ሙዝ ብርቱካን ከሆነ ምናምን እኔ ይማበላው የበሉ ሰው የሚያበላቸው አይመስለኝም እናታቸው እንኳን የምታበላቸው አይመስለኝም እና ሴቷ የመጀመሪያ ልጅ ወንድ ነው ሁለተኛዋ ሴት ነው በሁለት አመት ነው የሚበላለው ጭክጭክ በጣም አርቂ ወዳጫቸው ልጆችን መቼም ቢሆን አይሹ ኢፌክቷ ወደ ልጆቹ መጣ ልጆቹ ላይ ልጆቹ ላይ ያለማመን አይደርጉ ይችላል ምናምን ነገር ውስጥ ማደሩ ነውና ኤግዛክትሊ እንደዚህ አይነት ነገሮች ባይዘው ሳውን ማመን አለብህ ስለተባልክ አታምንምና ይሄ የተገነባ የሚመጣ ነገር ነው አሁን ዛሬ ላይ ተነስተክ ሳውን ማመን አለብህ ሰው እኮ እንደዚህ ያረግ ምናምን ስለተባልክ ፐርሰናሊቲ አታረጋቸውምና የተገነባ ነው ይሄ በተግባር ያየው ነው የምትሄደው ገብቷል ሳውን አምነህ ነው የምትሞክረው እንጂ ማመን አለብህ ስለተባልክ አይደለም ሰዎች ሲታመኑ ስለታይ ነው ጀምራለሽ እንደዚህ አይነት ስብእና ያላቸው ሰዎች በነገሮች ላይ ስህተት ፈላጊዎች ይሆናሉ ስለዚህ ፓፓዬ ሚዞ ሲመጣ ታያታርጊ ይላል ይሆን ነገር ሲመጣ ይሄን አታርጊ ስለዚህ ጎልቶ የሚታየው ስህተቱ ነው ማለት ነው ሞዳቸውን ሰዎች አጣለው ሚል ፍርሃት ሁሌ ውስጥ ስለሚኖር የምትወዳቸውን ሰዎች ሊጎዳም ይችል የመሰለህን ነገር በሙሉ አንተ ፊት ለፊት ሆነ ትጋጫለህ ማለት ነው ለምሳሌ ሰራተኞች የሚያበላቸው ይመስለኛል በጣም ልጆችን በጣም ነው ሞዳቸው እና እኔ እንዳበላቸው ፈልጋለሁ ለምሳሌ ልጆችን በጣም ከመወደድህና ልታጣቸው ካለመፈለግ ለግሞ ነው ስሜት የሚመጣው ማለት ነው እና ለልጆቼ እጅግ የሆነ ፍቅር አለኝ አሁንም ቢሆን ራሱ እናታቸው ጋር ከሄዱ በኋላ ሄጄ አያቸዋለሁ አብራያቸው ነው ማሳልፈው እሱል አሁን እሱ ላይ ለምጣልክና ማለት ነው እሱን ከማውራት በፊት እንግዲህ ከሶስት ወር በፊት ምንድነው የተፈጠረው ቤታችሁ ውስጥ ነው ማለት አሁን እነዚህ ነገሮች ቁጭ ብለ በተረጋጋ መንፈስ ስታስባቸው ስታስተውላቸው ነው እንግዲህ አይደል ወደ ትላንትህ የሚሄድከው እንደ በደልካት የተሰማ ይቅርታ በተደጋጋሚ እንደ ጠየካት የገባ ጥፋትህ የገባ እንግዲህ በዚህ ሶስት ወር ውስጥ በደንብ ስታስተውል ነውና ከሶስት ወር በፊት ምንድነው የተፈጠረው ከባለቤት ጋር ምንድነው የሆናችሁት የሚለውን ነገርና አሁንስ በምን አይነት ሁኔታ እንዳላችሁ እሱን እናውራበት እስኪ እሺ ከሶስት ወር በፊት መጨረሻ አካባቢ ላይ ዋናው ትልቁ የሆነበት ምክንያት ምንድነው አሁንም እኔ ማለት ከትረስት ጋር የተገናኘ ነው እና ባለቤቴ እንደዚህ ምታመይ ሰው አይደለችም እና አጋጣሚ የዛን ቀን ግን ላስት ላይ 3 ሰዓት ተኩል አካባቢ መጣችና ቤት ያው መጣች እኔም ስልኳስ ደውል ዝግ ነበር እና አጋጣሚ ያው ስልክ በተለያየ ምክንያት ሊዘጋ ይችላል ግን እኔ አላወኩም ለካስ ባለቤቴ እንግዲህ ከስታፎቹ ጋር እንዲ ፕሮግራም ነበርአትና እንዲ ኢንጆይ የሚያደርጉበት ፕሮግራም አለ ነግራኛለች ከዚህ በፊትም እንደዚህ ስታፎቹ ነው አብረው ቁጭ ብለው የምትዝናኝበት አይነት ነገር ነው እና መጣይስም ከመጣሽ በኋላ ስልኳ ላይ ገባች ስልኳ ላይ ተደወለ ስልኳ ላይ ሲደወል ለካስ ገባች ለማለት ነው መሰለኝ ስልኳ የተደወለው ወንድ ሊሆን ይችላል ሴት ሊሆን ይችላል አይ ዶንት ኖ እሱ ምንም እንትን አይልም ከዛ ተደወለ ሲደወል እንዴት 3 ሰዓት ተኩል ላይ እንዴት ሰው ይደውልሻል እና እንዴት ምናምን በጣም ሮንግ የሆነ ነገር ነው በጣም ይቅርታ ጠይቃታለሁ አሁን ይሄን ነገር ሳስታውሰው መሆን የለበትም ብዬ እሷ እንደውም በፍቅር ነው የተቀበለችኝ ልክ እንደገባች እንደዛ ምን 3 ተኩል መጥቶ እኔም እንደውም አምስቼ ነው የመጣው እሷ ገባች በኋላ ነው የገባሁት እኔ ግና ልቀፈ ብላ በፍቅር በመትቀበለኝ ሰዓት እኔ የሆነ በቃ እንዴት ምን ሆና ነው እንደዚህ ከማን ጋር ነው እንደዚህ ያመሸች የሚል አይነት ቅናት አይሉት ምን አይሉት ውስጥ ያደረ ተጨቃጨቅን ተጣላን ስገፋኝ እንዲህ በሞባይል እንዲሰጋ ሰደባት አፍንጫዋ ትንሽ ደማ ከዛ በኋላ በጣም እጅግ በጣም ተበሳጨች አመረረች ብለምናትም እግሯል ቁልቄ ምንም ብል ሰማኛል አልቻለችም ከዛም በኋላ ወደ ቤተሰቦቿ ቤት ሄደች ማለት ነው ያ ነገር ከተፈጠረ በኋላ ማለት ነው ይሄ ሆኖ ከሶስት ወር በፊት ከሶስት ወር በኋላ ደግሞ እጅግ በጣም እየባሰ መጣ ብቻዬን በጣም ከበደኝ ቤቱ ሊበላኝ ሆነ ብቻዬን ነው ማሳልፈው ከሶስት ወር በኋላ በጣም የተሰቃየሁት ያለሁት በጸጸት ነው
ፊቴ ላይ የሚመጡት ነገሮች ምንድነው? የሷ መልካምነትና የኔ እሷ ላይ ሳረግ የነበረው ክፉ ድርጊት ሮንግ የሆነ ነገር አለማመን ቢሮ አድረስ መሄድ 50 ጊዜ ስልክ መደወል 10 ጊዜ ተወጅኛልሽ ታፈቅኛልሽ ብዬ ለሷ ሐሳቤን ኤክስፕሌን ማረጌ ተወደኛልሽ እንደምታፈቅኛለች እሷ ሁለታችን ዲፈረንሳችን ምንድነው? እኔ ባፌ ነው ተወጅሻለሁ አፈቅርሻለሁ ማለት ሌላ እሷ የምትጠላው ነገር ጥያቄ ጠይቃለሁ ልክ እንደው አንተ ፖሊስ ነህ እንዴት ለኛለች ተወጅኛልሽ ታፈቅኛልሽ አይደል ብዬ 10 ጊዜ የሆነ ነገር ለምን ደስ ተፈጠረ ለምን ደስ አረጋለሽ ብዬ ጥያቄዎች አበዛለሁ ባለቤቴ ነው በተፈጥሮ ጥያቄ የምትወድ ሴት አይደለች ጥያቄ አትጠይቀኝ አንተ ምንድነው ፖሊስ ነህ እንዴ ነገሮችን ለምን እንደምደጋግመው እነዚህ ነገሮችና አመጣራቸው ነገር ማድረግ ጀመረ ከሶስት ወር ከሄደሽ በኋላ በጣም ባሰ ማለት ነው በቃ ብቻዬን በጣም በሳጫለሁ በጣም ይከፋኛል እንደነገርኩሽ በብቻዬነት ነው ያደግኩት በብቻዬነት ካደግኩ በኋላ ቤቴ ሞልቶ ነበር ልጆቼ ወልደን ከባለቤቴ ጋር በፍቅር ነው ነበር ምንም አልጎደለም ሳቂታ ደስተኛ ነበርኩ ያ ነገር ከተከሰተ በኋላ ግን ሁሉም ነገር ኮምፕሊትሊ ቢሄቪየሬ ተቀየረ ማለት ነው የባሰ ሆነ ከዛ በኋላ በቤት አብራኝ ይያለች 50 ጊዜ በቀን መደወል አሁን 200 ጊዜ በቀን መደወል በጣም እጅግ በጣም በተደጋጋሚ መደወል በስልክ መደወል እሷ ኢቭን ወለቤቷ ሄደችው ምንድነው ለማረፍ ነው እንጂ ወይም ካቅማ በላይ ስለሆነ ነው እንጂ እኔ ለመፍታት አይደለም እንደዚህ በማረክ ፈሳት ባክ እንድፈታት አርገኝ ፍርድ ቤት እንዴት አታርገኝ አትሊስት በቃ ቶይ አደውልኝ ሰላም ስጠኝ በቃ ባለው በልጆቼ ላሳድግ ነው ምትለኝ እኔ ግን ባሰብኝ በቃ የሆነ የጸጸት ስሜት በጣም ብዙ ነገር ሉዝ እንዳረኩ ለምን እንደዚህ አረኩ ይሄን ነገር አጣው ሚሊዮን ትክክል እኮ አይደለም የምታረገው ነገር እኮ ሮንግ ነው የሚል ስሜት ውስጤ ያደረብ ይመጣ ያን ነገር ደግሞ ኤክስፕሌን ማድረግ ምንድነው በመካስ ሳይሆን እሷን በመካስ ሳይሆን በማባባስ በተስፋ በመቁረጥ የበለጠ ወደ ፍርድ ቤት እንድትሄድ የበለጠን እንድትጠላኝ በማድረግ ነው ያን ነገር ስገልጽ የነበረው ማድረግ ግን የነበረብኝ ምንድነው እሷ ቤት ከሄደች በኋላ እሷን ትሪት አድርጌ ጸባይን ቢሄቪየሬን ቀይሬ ማንነቴን ቀይሬ በራሷ ጊዜ እሷ እንድትመጣ ነበር ማድረግ የነበረብኝ እና ይሄ እስካሁን ይጸጽተኛል ከሶስት ወር በኋላ የነበረው ነገር ያ ነው በቃ ቢሮ መሄድ 10 ጊዜ መደወል እሷ ጋር ቤቷ መሄድ ቤቷ ሄጄ አና ጭቅጭቆች ምናምን ነገር ኦፍ ኮርስ እሷ ከሄደች በኋላ ቀንሷል ግን በቃ በቃ ተስፋዬ መቁረጥ ነገር በቃ ልፈታኝ ነው በቃ አጥራኝ ወደ ቤት አትመለስም የማረግ ነገር ማለት ነው ምክንያቱም 6 አመት አብረን ስኖር አንድ ቀን ውጭ አድራ አታውቅም እሷ በህይወቷ ማለት ነው እና ያ ነገር እየባሰብ ይመጣ ማኑ ኮስቶር በኋላ በቃ ባዶነት ብቸኝነት በቃ አጣት ይሆናል ጸጸት ስፔሻሊ በጣም የጎዳኝ የነበረው ጸጸት ሳርግ የነበረው ነገር ሮንግ መሆኑ ቤቱ መበጥበጤ አለማመኔ ነፃነት አለመስጠት ሌላ ቀድም ያንጠቀስኩት ነገር ምንድነው በጣም የምጠላው ነገር ነፃነት በራሷ ላይ ራሷን እንድትወስን አላረኳትም እቆጣጥራታለሁ የታመሸሽ ይችላል ሶስት ሳሌ ፍሏ ሄዳ እንኳን ከሆነ ለምን እንደዚህ ቆየሽ ለምን በቃ የሆነ ርብሽ ይችላል በቃ የሆነ ነገር ውሸት የሆነ ነገር ማምሮ ይስጥመጣ እና ስለሌሎች ሰዎችም ከኔ መማር አለባቸው እግዚአብሔር እንዲረዳኝ ፈልጋለሁ ከምንም በላይ ከሰው በላይ እግዚአብሔር ነው ሰውን እንዳምን ካሁን በኋላ ያለው ቀሪውት ጥሩ እንዲሆን ለማንም ሰው ለሷ ብቻ ሳይሆን ለማንም ሰው ጥሩ እንዲሆን ፈልጋለሁ እግዚአብሔር እንዲረዳኝ ጸልያለሁ ሰውን ኤቭሪ ሰውን እንዳምን ለማንም ሰው መልካም እንደሆነ ሴት ልጅ እንዳከብር በተለይ ሴት እንዳከብር ባለቤቴ እግዚአብሔር ብሎ ከመጣችም ከኔ ጋርም ከሆነ ልጅና ሳድግም ከሆነ መውደድ ማፍቀር በአፍ በስልክ ሳይሆን በተግባር ማሳየት እሷ ማትወዳቸው ነገሮች ማረግ አለ ማረግ ኤክስፕሌን በተግባር ማረግ ምንን ነገር እሷ ማስደሰት በቃ እሷ የምትጠላቸው ነገሮች ባለ ማረግ ለሰኞና ለማክሰኞ ለአንዶርና ለ15 ቀን ሳይሆን ለዘላለም አብሪያት እስከምኖር ድረስ ይሄን እንዳረክ እግዚአብሔር ጽናቱን ኃይሉን ብርታቱን እንዲሰጠኝ ለእግዚአብሔር ጸልያለሁ። በተጨማሪ ደግሞ በዚህ በስነልቦናና በሳይኮሎጂ ባለሙያዎች ካላችሁ ያው በእግዚአብሔር ስም በጣም እገዛም ያስፈልገኝ ሰው እንደሆነ ይስማኛልና አርዳታ እንድታረጉልኝ ጠይቃለሁ። እንግዲህ የችግር መፍትሄ የሚሆነው መጀመሪያ ማመን ነው አይደለ? ችግር እንዳለብህ ማመን ወይ ደግሞ ጥፋተኛ እንደሆንክ ማመን ነውና እሱ ላይ ነው ያለው። አንተ እንግዲህ ያው ችግሩ እንዳለብህ ታውቃለህ፣ የሆነ ችግር እንዳለብህ ታውቃለህ። አሁን ለምሳሌ ባለቤቴ የምጠላቸው ነገሮች እንዳለ አሁን አውቄያለሁ። ስለዚህ ያጠፋቸው ነገሮች እንዳሉም ተሰምቷል። ለዛም ነውና ያለፉት 3 ወራት እንግዲህ በደንብ እነዚህ ነገሮች በደንብ እንድታስተውላቸው በደንብ እንድታስባቸው ረድቷል ብዬ አስባለሁኝ። ግን አንድ ጥያቄ ልጠይቅህና እስካሁን ድረስ እናወራ እንግዲህ ራስህን ነው ጥፋተኛ እያረክ ያለው በቃ ለትዳራችሁ መፍረስም ሊሆን ይችላል ለመጣላታችሁም ሊሆን ይችላልና ለሁሉም ነገር አንተ ብዙ አስተዋጽኦ እንዳለክ ብዙ ነገር እንዳጠፋህ ነው ያወራህን ያለውና ምናልባት እንደው ባለቤቴ እንደዚህ አድርጋለች ወይም ደግሞ እሷም ላይ ጥፋት አለ እሷም እንደዚህ አድርጋለች የምትለው ምናልባት እንደው በዛኛው በሷ ሳይድም እንደው የሆነ ነገር ካለ ምናልባት ልትነግረን የምትችለው ነገር ወይስ ደግሞ ሙሉ በሙሉ አንተ ነክ ጥፋቱን የምትወስደው? ያው እንደነገርኩሽ ነው እኔ አሁን ባለቤቴ ጥፋት ኑርባታል ቢመጣም አሁን ላንቺ አልነግርሽም ምልሽ
فلكي سيون صار فلك لا ما سرش عاون ني ما اندوست يمتا يعني طفات بتشان غانت طفاتوش ناتو يتزات ني يمتا اونجي يا بالبيتي دمو عمرو يست يمتا بتام ملكام نغيروا لاني ستتشين فكر لاني ارجتش لي نغير لاني لجوج سلو لدرجن بتام يا عمرو فوتواچو اندايش كونو انا صوت يا نغير ني يمتا انا اون عمروين راسو بفلك راسو يونه باتريجي يا بالبيتين بروبليم بفلك راسو يمتا لينيم ለምን የሚመጣል ያው በጤቂን በቃ ይመጣል ማለከው ግን እሷም ስታትኩ ይኖራል የተወሰነ መልኩ ግን እኔም ያው እንግዲህ ዛሬ አንተን ስላገኘው ስላንተ ስላወራን ምን አልባት እንደው በዛኛው ሳይድ ያለው ነገር ፌር እንዲሆን ብዬ ነው የጠየቅኩ ምን አልባት እሷም ጥፋት ካለባት እሷንም ለማወቅ ፈልጌ ነው ግን ደስ ይላል የገለጸበት መንገድ አይደል ዝም ይለኝ በቃ ምንም ነገር የለም ጭንቅላት ውስጥና ቀላል ነገር አይደለም በጣም በርካታ አርማጮች ቴክስት ያረጉልን ያሉትና አርማጮቻችን እንደሚናገሩት ወይም እንደሚሉት ተመሳሳይ ህይወት ውስጥ ያለፈ ተመሳሳይ ታሪክ ተመሳሳይ ችግር አለብን ከተለያየ አቅጣጫ ብዙ ሰዎች ናቸው እንደዛ ያያሉን ያሉት ከብዙ አቅጣጫ ይሄንን ሐሳብ ያመጡልን ያሉትና በነገራችን ላይ እዚህ ሁለት ሶስት ቀን ውስጥ ትንሽ ለውጣሉ ተረጋግቷል ከኛ ጋር ማውራት ከጀመረበት ከባለፈው ሳምንት ጀምሮ ትንሽ ለውጣሉ ማምባይቲ ጋር ቀንሻለሁ ትንሽ ለውጣለሁ ማለት ከደጋ በጣም በየቀኑ ነው ምንድዋወለው እናወራለን ምን ማረግ እንዳለበት ቲፕ አረጋለሁ ሆይ ይኖ ሊያረግም ይገባው ነገር ነግሯለሁ እንደዚህ ያለን ከባለ ታሪካችን ጋራ ይሄንን አንድ ሳምንት ትንሽ ለውጣለሁ የዛሬ ሳምንት ሲያወራኝ የነበረበት ስሜት እና አሁን የሚያወራበት ስሜት አንድ አይደለም ግን ተባካችሁን ከፍርድ ቤት አስቆሙልኝ ፍርድ ቤት ሄደ እንዳንፋታ እርዱኝ ነው አይደለ ፍርድ ቤት እንሂድ ብሏለች ባለቤቱ ፍርድ ቤት ወይ በስምምነት ነው ያለችው የቀደም ሲያወራ ሰምተች ሆነ ወይም በስምምነት ወይም ደግሞ በላ ኢቭን ቀድሞ ሁኔታ አስቀምጣለች ፍርድ ቤት ከሄድን ግን ይሄን ያክል እንዲ አረጋለሁ የሚል ኢቭን እሱ ሊያስጨንቆ የሚችለውን ፖይንት ሁላ ገልጻለታለች ስለዚህ ባለ ታሪካችን ታዲያ በዚህ ውጥረት ውስጥ ሆኖ ቤቴን አደኑልኝ ጥፋተኛ እኔ ነኝ ሲል የተወሰነ መንገድ መጥቷል ሰው ቀጥሎ የሚሆነው ነገር ምንድነው ነው ነገርው እሱ ነው ስለዚህ ሚስቱን አግኝቻታል አዎ አንተ ደግሞ ቀጥሎም ደውለ ስለነበር አዎ በሷ በኩል ያለው ነገር ደግሞ ምንድነው የሚለውን ነገር እስኪ ንገር አዎ እንግዲህ ሁለት ሐሳብ ይዤ ነው የሄድኩት በነገራችን ላይ በስልክ ብናስገባ በጣም ደስ ይለኝ ነበር በስልክ ያላስገባንበት ትልቁ ምክንያት ያልጨረስነው ጉዳይ ስላለ ነው ከሷ ጋር ያላጠናቀቅነው ነጥብ አለ እንግዲህ ይሄ ትዳር እንደ ትዳር እንዲቀጥል እንፈልጋለን እንደ ትዳር ለመቀጠል ግን በሱም በኩል በሷም በኩል ሊሰራ የሚገባው ስራ አለ ቀድም ሲናገር ነበር አሁን እኔ የሚታወሰኝ የራሴ ጸጸት የራሴ ጥፋት የራሴ በደል እንጂ ስለሚስቴ አሁን ብትጠይቁኝ እማቀው ወይም ማስታውሰው ያን ያክል በደል የለም እያለኝ ነበር ገብቶሻል እሷ ምን አለች አዎ እሷ ምን አለች በጣም አመሰግናለሁ በመጀመሪያ እንግዲህ በአንድ ትልቅ ድርጅት ውስጥ ትልቅ ኃላፊነት ላይ ያለች ትልቅ ስራ የምትሰራ በጣም ታታሪ ጎበዝ ሰራተኛ ነች ባለቤት ጊዜ ሰጣኝ ስለ የእውነቴን ነው ማለት በጣም ጊዜ ሰጣኝ ያወራችሁ ረጅም ሰዓት ነው ያወራ ነው ረጅም ሰዓት እንግዲህ ረጅም ሰዓት ስለ የእውነት ረጅም ሰዓት መሳይለ ምን ይለ በጣም ረጅም ሰዓት ነው ያወራ ነውና በጣም ቆንጆ ውይይት ነበር ቆንጆ ንግግር ነበረን በጣም ቆንጆ ጊዜ አሳልፈናል የመጀመሪያው ያወራነው ነገር ምንድነው ነው የመጀመሪያው ያወራነው ጉዳይ ይሄንን ጉዳይ ታቂዋለሽ ወይ እንደዚህ የሚል ጥያቄ አስቷል ምንድነው ስላት ያለች ነገር ልንገረ እኔ እንዳልክ እነት ልሃለው እግዚአብሔር ባለቀ ሰዓት ውስጥ አንተ ጋር ስለመጣው እግዚአብሔርና መሰግናለሁ ነልሽ የተቀበለችውን ቃል በቃሉ መንገር ባለቀ ሰዓት ውስጥ በቃ ጫፍ ላይ በሆንኩበት በጣም በከበደኝ ጫኖስ በወደኩበት በዚህ ሰዓት በእውነት እግዚአብሔር አንተ ጋር ስለመጣው በጣም እድለኛ ነኝ በጣም ደስተኛ ነኝ በጣም አመሰግናለሁ ብላ ነው የጀመረችው እንዴ ነው የጀመረችው ማለት ነው ስለዚህ መምጣት በራሱ ደስ ብሏታል በቃ እኛ ጋር መምጣት በራሱ እኔ ችግር አለብኝ መፍቴ ፈልጋለሁ ይሄንን መፍቴ አማክሩኝ ብለ እንድትመጣ በመምጣት በጣም እጅግ በጣም ደስተኛ ነኝ የመጀመሪያው ትልቁ ነገር ይሄ ነው ሁለተኛው ትልቁ ነገር ምንድነው ነው ሁለተኛው ትልቁ ነገር መልክ ሰምተን እንምጣ እሺ አዎ ሁለተኛው ትልቁ ነገር በጣም ተሰማኝ አታሰማኝ አለኝኮ አይ ንገረኝ ያለኝ ነው እኮ አንዷን ብቻ ሐሳቧን አስተውስና ወደ መልክ እንሄዳለን አለ ግዴለህ መልክ ሰምተን እንመለስ እሺ መልክ ባክን ያለኝ ነው በጣም ቸኩሏል እኔ ግን እንዳለሁ መልክ ሰምተን እንመለስ እንቀጥላለን መልካም ቆይታ እንዳልክ አንድ ነገር ነግሩን ሁለተኛውን እንመለስ ነግራችኋለሁ ብሎ ነበር ያዋለው ቤቱንና
እስኪ ምን አለች ሰዓታችንም ይያለቀ ስለሆነ ታውቃለህ ደስ የሚለው ነገር ምንድነው እንግዲህ እዚህ ፕሮግራም ዋናው የሰላም ገበታ ዋና ሐሳብ ምንድነው በቤተሰብ መካከለ ያለውን ችግር መፍታት ማገዝ ማስታረቅ በዚህ መንፈስ ነው እየሰራን ያለ ነው ስለዚህ ይሄንን ማዕከል አድርገን ከባለቤት ጋር ተገናኝተን ነበር ስለዚህ አነሳንላት የመጀመሪያው ጥያቄ አንደኛው አንተን ያስጨነቀ ያለው አርብ የፍርድ ቤት ቀጠሮ አላችሁ ልክ ነው አይደለ የፍርድ ቤት ቀጠሯችሁ ላይ ለፍቺ በቃ በፍጹም በስምምነት መፋታት አለብን የሚል አንተ ጋር ያለ ስጋት አለ እሷ መፋታት አለብን ነው ያለች የነበረው ልክ ነው አይደለ እንፋታ ይገባል መፋታት አለብን የግድ ልንፋታ ይገባል የሚል ሐሳብ ነው ያዘችው ሶ እዚህ ላይ በጣም ሰፊ ውይይት ነው ያደረግነው ሰፊ ንግግር ነው ያደረግነው በትክክል ያለውን ችግር ላሳያት ሞክር ያለው ቢፋቱ መፋታታቸው ምንድነው የሚያመጣው ኦኬ ተፋታችሁ ከዛስ በኋላ የሚለው ነገር ከሷ ጋር ተነጋግረናልና እነት ለመናገር በዚህ ህይወት ተስፋ ቆርጫለሁ እኔ እንደዚህ አይነት ሷል ነበርኩኝ እናለችው እንደዚህ አይነት ሷል ነበርኩ ማለት እንደአይነት ነጭናጫ ሷል ነበርኩ እንዲህ በህይወቴ ተስፋ መቆርጥ ሷል ነበርኩኝ እኔ እንደዚህ አይነት ባህሪ አልነበረኝም ዛሬ በጣም ከባድ ባህሪ ሳላስበው ከባለ ታሪካችን ካንተ ጋራ ማለት ነው ከባሌ ጋራ መኖር ከጀመርኩበት ጊዜ ጀምሮ ነው ያለችውና ቀን በቀን ራሴ ላይ የማየው መነጫነጭ ሰዎችን አለማመን መጋጨት መጣላት መጮ እና የማልፈልጋቸው በርካታ ባህሪዎችን ህይወቴ ውስጥ ያስተዋልኩ ነው ያለሁት ለዚህ ሁሉ ደግሞ ተጠያቂው ባሌ ነው እለትለት በስቃይ ነው የምኖረው እለትለት በሐዘን ውስጥ ነው የምኖረው እለትለት ደስተኛ አይደለሁም በጭንቀት ውስጥ ነው ሙሉ ቀን ሰርቼ ደክሜ መጥቼ የሚረዳኝና የሚንከባከበኝ ባል እንኳን የለኝም ያልች ነበር ስለዚህ ይሄ ሁሉ ነገር አለ ብላኛለች እነት ነው እነት ነው እነት ነው አይደለ በጣም ጥሩ ታዲያ ይሄ ሁሉ ችግር ውስጥ ምን እናርክ ምንድነው መፍትሄው ይሄ ከሷ ጋር በደም ጊዜ ወስጄ ነበር የመጀመሪያው ደስ የሚለው ነገር ቀድም ከተነጋገርነው ተጨማሪ ትልቁ ያወራነው ነገር ምንድነው የአርብ የፍርድ ቤት ቀጠሯን ሰርዟለች ቺዝ በቃ አንሄድም ፍርድ ቤት አልሄድም ቁጭ ብዬ ካንተ ጋራ ለመነጋገር ፈቃደኛ ነኝ ብላኛለች ቺዝ ከኔ ጋራ ብቻ ሳይሆን ኦቨርኦል ከባለሙያዎች ጋራ ከቢሮ ባለሙያዎች ጋራ ለመነጋገርና ችግሩን ለመፍታት የትዳር መፍትሄ ለመስጠት መፍትሄ ውስጥ ለመምጣት ወይም ደግሞ የራሷን አስተዋጽኦ ለማድረግ ቤቱን ለማዳን ትዳሩን ለማዳን ችግሩን ለመፍታት ባለቤት ፈቃደኛ ሆናለች ማለት ነው። ይሄ ትልቅ ዜና ነው ትልቅ ነገር ነው ያስባለሁ። ከዚህ በተጨማሪ አንደርስታንድ ብላለች አሚን ያለውን ሁኔታ እረዳለሁ ወይ እንደዚህ አይነት ችግር ውስጥ ጫና ውስጥ ሆኖ አስረድቻታለሁ የሚሰማን ስሜት ኤግዛክትሊ ይሄ ተቀረጸውንም መስማት ማቺ ኮኒ ተቀረጸውንም ሙሉ ፕሮግራም ሰጥቻለሁ ብያታለሁ ወይ ስለዚህ ተሰማለች የሚል እምነት አለኝ ካልሰማችሁ ግን የተቀረጸውን ሙሉ ፕሮግራም ደግሞ እንደምሰጣት ቃል ገብቼላታለሁ ስለዚህ ፕሮግራሙንም ታደምጣለች የሚል እምነት አለኝ ሰው እንደዛ ከሆነ ደግሞ የአንተ የባለሙያ ድጋፍ ማግኘት ሁለተኛ በጣም ደስ ያላት ጉዳይ ነው እሱ የባለሙያ ድጋፍ አግኝቶ ክትትል አግኝቶ አሁን ካለበት ጫና የሚወጣ ከሆነ አሁን ከሚያሳያቸው ባህሪዎች ምድን ከሆነ አሁን ያለው ማንነት ማስተካከል የሚችል ከሆነ እኔ ከሱ ጋራ ለመኖር ፈቃደኛ ነኝ የልጆቼ አባት ነው ወዶአለሁ ወይ ወዲጆ ነው አብሬ የኖርኩት ምንም እንዲሆን አልፈልግም በፍጹም ምንም እንዲሆን አልፈልግም ያለችው በፍጹም ምንም እንዲሆን አልፈልግም ስለዚህ በየትኛውም አይነት ሁኔታ ውስጥ ይሁን እሱ ለመስተካከል ፈቃደኛ ከሆነ ለመታገዝ ፈቃደኛ ከሆነ ሊረዳ የሚችል ከሆነ መርዳት የምትችሉ ከሆነ ማገዝ የምትችሉ ከሆነ እኔ መታገዝ ፈልጋለሁ ብላለች እኔም ራሱ ባህሪው እሱ ላይ ብቻ ሳይሆን እኔ ላይም ባህሪው እየተንጸባረቀ ነው እኔ ላይም ራሱ ነጭናጫ ሆኛለሁ ሰውን ማላምን ሰው ሆኛለሁ ከሰዎች ጋር መጋጨት ጀምሬያለሁ ከሰዎች ጋር ያልነበረብኝ ባህሪ ያሳየው ስለሆነ እዚ ነገሮች ላይ እንድታግዙኝ እፈልጋለሁ በዚህ አይነት ሁኔታ ትዳራችንን እንድናስተካክል እፈልጋለሁ የሚል መልእክት አስተላልፋለች ስለዚህ የአርብ የፍርድ ቤት ቀጠሮ ተሰርዟል ማለት ነው ራሁ በጣም ደስ ይላል ይሄን ስለሰማን በጣም ደስ ብሎናል እና ደስ የሚል ዜና ነው ማለትም ከመጣላት ከመለያየት አብሮ መሆን ይቅርታ መጠየቅና ሰላም መሆን ለኛም በጣም ደስ የሚል ነገር ነውና አንተም የመጣህበት ዋናው ምክንያት ይቅርታ ለመጠየቅ ለመመለስና አብሮ ለመሆን ነው ከዛም ባሻገር ደግሞ አንተ ራስህ ማንነት ላይ ፐርሰናሊቲ ላይ በደንብ ለመስራት ለመለወጥ ስለሆነ በጣም ደስ ብሎኛል ይሄንን ስለሰማው እኔ ማለት ነውና አሁን እንግዲህ በመጨረሻ ማለት የሚፈልገው ነገር ካለ እስኪ የተወሰነ ነገር በለን ይሄን ከሰማ በኋላ ምን ተሰማ ከዛ በኋላስ ደግሞ ምን እንደሆነ ፈልጋለሁ ወደፊት ምን ለማድረግ ታስባለህ የሚሉትን ነገሮች ትንሽ ነገር አውራን እስኪ ያው በመጀመሪያ ማለት የምፈልገው ያው ሰማይና ምድርን የፈጠረና የሰው ልጆችን የፈጠረ
ሁሉንም በሱ ፍቃድ የሚሆነውን አምላክ እግዚአብሔር ይመስገን ነው ማለት እግዚአብሔር ይመስገን ለሌቻልኩበት ምክንያት ምንድነው መጀመሪያ ያስቀየምኩት የነበረው ሚስቴን ብቻ አይደለም እግዚአብሔር ነው ያስቀየምኩት የነበረው እግዚአብሔር ለምንድነው ያስቀየምኩት የነበረው ማለት ያው ኤቭሪዴ በሷ ላይ ማረገው አክሽን የልጆቼ እናት ነች እግዚአብሔር እንዳስቀየምኩ ነው የሚቆጠረው ጥሩ ነገር ያርኳ ነገር አነበረም ይሄም እንደዚህ ደረጃ ላይ እንድርስ ምክንያት የሆነ ነገር ምንድነው ጥሩ ነገር ያራረ መጥፎ ነገር ያረኩ ስለነበረ ነው እነዚህ ነገሮች ባህሪያት ሚስቴን በማበሳጨቴ ነው እግዚአብሔርም ያዝን ነገር ያረኩ ስለነበረ ነው እግዚአብሔርም እኔን ያላገዘኝ እግዚአብሔርም ዞሮ እኔን ያላየኝ ማለት ነው እና በመጀመሪያ ይሄን ነገር ስለሰማው እግዚአብሔር ይመስገን ተመሰገነን ቀጥሎ እንዳልክ ወንድሜ እጅግ በጣም ተረድቶኝ እኔ ከሰው ጋር እንኳን ማረግባባ ሰው ነኝ ኮሙኒኬሽን ይራሱ ከሰው ጋር እንኳን በደም ኮሙኒኬት ማድረግ ማልችል ሰው ነኝና ሙሉ ለሙሉ ተረድቶ ይሄን ትረስ አደረገልኝ እንዳልክ ማመስገን ፈልጋለሁ በዚህ በሬዲዮ ጣቢያችሁ ስም ሌላ በሶስተኛ ማለት እንፈልገው ነገር ምንድነው እኔ ካሁን በኋላ ከሚስቴን ብቻ ማስደስት ካሁን በኋላ ሚስቴን በተግባር ወድሻለሁ አፈቅርሻለሁ የሚለው ነገር የስልኩ ነገር ቀጥቶ ለሚስቴ ማትወዳቸውን ነገሮች ማትፈልጋቸውን ነገሮች ስሜቷ የሚወደው ነገር ለማድረግ ፈልጋለሁ ይሄን ምላጩ ሚስቴናን በግዴታ አብረን እንኑር ማለትም አልፈልግም በጣም ሚስቴን ጎድቻታለሁ አሐዝናኛለች ግን የኔ ስሜት ምንድነው አብረን እንኳን ባንኖር ብንኖር ደስ ይለኛል አብረን እንኳን ባንኖር ቀሪ ዘመኔን እስከሞት ሚስቴን ማስደሰት ሚስቴን መካስ ኦን ሚስቴን ተለውጬ ሚሊዮን ሚስቴን ሶሪ ቀጣ ሚስቴን ማስደሰት ፈልጋለሁ ማለት ይሄ ሰው እንደዛ አይነት ሰው ነው ወይ ነበር እስክትል ድረስ ሚስቴን መካስ ፈልጋለሁ በቃ እኔ ትልቅ ጎሌ ነው አሁን እኔ ማስተር ሲኒ ተማርኩ ነው በዚህ አመት ነው ግራጁዌት የምመረቀው የሰው ልጅ በጣም ብዙ ጎል ያለማል የኔ ደግሞ አላማ ምንድነው በቃ ሚስቴን አስደስቼ ተቀይሬ ባሪን ቀይሬ እንደዛ አይነት ሰው ምትተማመንብኝ ወንድ ትክክለኛ ወንድ ልጅ ሆኜ ማለት ነው ሸብረክሳልል ብላልሽ በነገራችን ላይ እኔ ቃሉን ባልወደው ወንድ ልጅ ሆና ሳይይ ብላልሽ እኔ ቃሉን ባልወደው ዩ አራይት ልክ ነህ እሱን ወንድ ሆኜ ለማሳየት ፈልጋለሁ ሚስቴን አሁን በግዴታ ከኔ ጋር ኑሪ ያለን በሰዓት እናቱን በጣም ብዙ ነገር ስለሐዘንኳት ማለት ነው ሌላ ሁለተኛ ነገር የሚለው ምንድነው ያው ጥሩ ከሰው ልጅ ጋር ኮሙኒኬት ፖዚቲቭ ሆንኩ ሰው እንደሆነ ምን ጊዜ ምን ያውን የኔ ችግር ምንድነው ሁሉ ጊዜ ኔጌቲቭስት ነኝ ፖዚቲቭ በፖዚቲቭ ነገር አላምንም አይሆንም ነው ማለት ሁሉ ጊዜ አይሆንም ይሄ አይሆንም እንደዚህ ከአይሆንም ምን ሰው ነኝና ቀሪ ካሁን በኋላ ያለኝ ዘመኔ በጣም ፖዚቲቭ ሆኜ ለሰው መልካም ሆኜ ሰው ይበድለኝም አልፌ ሚስቴን ብቻ ሳይሆን ማንኛው መንገድ ላይ ማገኘውን ዘመድ ይሁን ማንኛውንም ሰው ማስደሰት እና መካስ መልካም ሰውና ፖዚቲቭ የሆነ ሰው መሆን ፈልጋለሁ በጣም አስተያየቶች በጣም ደርሰዋል በጣም ደስ ብሎናል እንኳን ደስ አለ የሚሉ ማአት አስተያየቶች ናቸው የገቡት በጣም በርቱ በጣም ደስ ብሎናል እንባይ መጣ ሁላ ያለን ሰው አለ በጣም በጣም ብዙ ሰው ነው ቴክስ ያደረገልን ያለው ገባ ሲል ያያዩት ነው ከላይ በጣም ደስ ይላል እኛም ደስ ብሎናል አጋርድሽቶቻችን እናመስግን ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር